ዜና አንባቢም ጋዜጠኛ ለፍቅረኛው የጻፈው የፍቅር ግጥም እንደራጅ ውዴ ይብሸቅ ጸረ ሰላም ቀለበት እንሰር እንንኩታ ገጠም አንዳንድ የአዲስ አበባ ነዋሪዎች ጠርተን ተጋባዥ ልዑካን ከክልልም ጋብዘን በደመቀ ሁኔታ እንሁን አንድ አምሳል ህዝቡም ተደምሞ እንዲህ ነው ሰርግ ይበል ጁንታ ጎረቤትም ቆሽቱ ባዘን ይክሰል ልጆችም እንውለድ ለአገር የሚጠቅሙ ከኛ በሁለት አሃዝ በሐሳብ የቀደሙ እናምንት ያለሽ አንቺ ስለ ትዳር ሐሳብሽን ልወቀው በይ እንደራደር ጥልቁ ይይት እናርግ ፍቅሬ እንቀመጥ ቀና ግንባር ሆኖ ትዳሩ እንዲሳለጥ